سلام تنايستلن ود يبرهان تلفزيون تملكاتو تنار ماجو تشاتشن يه برهان تلفزيون نو برهان تلفزيون يالتون زينا يزو كربوال عبراتشون لتونو غابزالن برهان تلفزيون لايك نا شير بمادرك بيت سبو تشاتشن لتونو ترونا كربال برهان تلفزيون ينانتو عبراتشون لتزلقون غابزالن اهون ود زينا وچون الفالن بكرميام رسا زينا وچون انهو يه تغراي تاتاكيوش كباد يتور مساريوشن مفتات ندجمرو تغلطا أرمي أكلل مسرق ولا جازون بجدة أيانا ناكيرا مورد أوت شامارا بيرتو لجوج يورمي عليو هايل الناشني تكنايتو تكعت كفتو بنا المالتاجون بي بي سي أمارينيا زجبال إثيوبيا يرمن قدر لاند متو يلب هموان هزانات كدوت جنان ودمي أدر قبة حاجة درس ويمي ملا سبتن مولي ترانسبورت وتشين دمشة في الناس توقع بس مدان لهولت تامت يميك أي بس بيلوش يمي مرة عايش جراست دادر لما مسرات كسم منت تدرسة نزه النالي لوش تج أماري زينا أوتشن ودن نانته نادر سالن أبراشون كويو برهان تلفزيون يتجري تاتاكي أوتش كبادي تور مساره تشون مفتات ندجمرو تجلسة يتجري تاتاكي أوتش كبادي تور مساره تشون بمفتات بتوصل بوت أوتش منسكمت ندجمرو የታጣቂው ቹዋና ዛጅ ታደሰ ወረደ ገልጸዋል ከሰራዊታችንና ከህዝባችን ጋር ስለ ሰላም ስምነቱ ጥሩ ውይይት አድርገን የመተማመን ስራ ተሰርቶ የማስገንዘቢያ ስራም አልቋል ያሉት ታደሰ ወረደ ከ60 እስከ 65 በመቶ የሚሆኑ ታጣቂዎችን ከነበሩባቸው የውጊያ ግንባሮች ለቀው ወጥተዋል ሲሉ ተናግረዋል በናይሮቢ በሁለቱ የሰራዊት አዛዦች መካከል የተደረሰው የሰላም ስምነት የትግራይ ታጣቂዎችን ትጥቅ የመፍታት ጉዳይ በቀጥታ ከመከላከያ ሰራዊት ውጭ ያሉ ኃይሎችን ከማስወጣትና የትግራይ ክልል ደህንነትን ከማስጠበቅ ጋር የተሳሰረ ነው መባሉም ይታወሳል። በደህንነት ስጋት ምክንያት በአንዳንድ አካባቢዎች ኃይላቸው እንዳይወጣ እንደተደረገ የተናገሩት ታደሰ ወረደ ቀስ በቀስ እንደሚወጡ ትላንት በሰጡት መግለጫም ጨምረው ገልጸዋል። ታደሰ ወረደ አክለውም የአስተዳደር ክፍተት እንዳይፈጠር የተሰራ እንደሆነ አስታውቀው የጸጥታ ክፍተት በክልሉ የጸጥታ ኃይሎች ይሸፈናልም ብለዋል። በመራብ ትግራይ ሰሜን ምዕራብ ሽረ አድዋ አክሱም አዲግራትና ሌሎች ቦታዎች ያሉ የጸጥታ ክፍተቶች በክልሉ የጸጥታ ኃይል እንደሚሸፈን ታደሰ ወረደ ተናግረዋል። አንዳንድ የፖለቲካ ተንታኞች ናይሮቢ ላይ የተደረገው ስምምነት እንዲሁም ደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት እነዚህን ቦታዎች መሸፈን የሚችለው የፌደራሉ ጸጥታ ኃይል እንደሆነ ተጠቁሟል። ጉዳዩ ወዴት እንደሄደም ወደፊት አብረንም እናው ይሆናል ይላሉ። በኦሮሚያ ክልል ምስራቅ ወለጋ ዞን በጊዳ አያናና ኪራሙ ወረዳዎች ያማራ ብሔር ተወላጆች የኦሮሚያ ልዩ ኃይልና ሸኔ ተቀናጅተው ጥቃት ከፍተውብናል ማለታቸውን ቢቢሲ አማርኛ ዘግቧል። ካለፉት ጥቂት ቀናት ወዲህ ባገረሸው ጥቃትና ግጭት በርካታ ያማራ ብሔር ተወላጆች እንደተገደሉና በመቶ ሺዎች የሚቆጠሩ ነዋሪዎች እንደተፈናቀሉ ነዋሪዎች መናገራቸውን ዘገባው ጠቅሷል። የኦሮሞ ብሔር ተወላጆች ደግሞ የደህንነት ስጋት አለብን ብለው ከሁለት ሳምንት በፊት ከጊዳ አያናና ኪራሙ ወረዳ ጉተን ከተማ እንደወጡ ነዋሪዎች ተናግረዋል ተብሏል። የጊዳና አያና ወረዳ ኮሙኒኬሽን ቢሮ በበኩሉ ያማራ ጽንፈኞች ያላቸው ታጣቂዎች የኦሮሚያ ብሔር ተወላጆችን ለይተው እየገደሉ ነው ማለቱን ዜና ምንጩ ጠቅሷል። የኢትዮጵያ አየር መንገድ ለ100 የልብ ህሙማን ህጻናት ቀዶ ጥገና ወደሚያደርጉበት ሀገር ደርሰው የሚመለሱበትን ሙሉ የትራንስፖርት ወጪ እንደሚሸፍን አስታወቀ። በዛሬው ዕለትም አየር መንገዱ ለመጀመሪያ 4 ተጓዦች ሽኝት ያደረገ ሲሆን በሽኝቱ ወቅትም የኢትዮጵያ አየር መንገድ የቦርድ ሰብሳቢ ግርማን ዋቄ በሽኝቱ ላይ እንደተናገሩት ህጻናትን ማዳን ግዴታችን ነው ብለዋል። በውጭ ሀገር የሚታከሙትን ህጻናት የቆይታና የህክምና ወጪ ደግሞ ሮተሪ ኢትዮጵያ እንደሚሸፍን ገልጿል። ዜናው የፋና ብሮድካስቲንግ ነው። ይህ በእንዲህ እንዳለ 1667 ኢትዮጵያውያን ወንዶች ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። በዛሬው ዕለት በሶስት ዙር በተከናወነ በረራ በሳውዲ አረቢያ በችግር ያሉ ዜጎች መመለስ ስራ 1167 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል። በዛሬው ዕለት ወደ ሀገራቸው ከተመለሱ ዜጎች መካከል 1168 ወንዶች ሲሆኑ ሁለቱ ደግሞ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ናቸው ይላል ዜናው።
ለተመላሽ ዜጎች ተገቢውን ድጋፍና አንከብካቤ በማድረግ ወደዘጋጅላቸው የማቆያ ማዕከላት እንዲሄዱ መደረጉም ተገልጿል። ከህዳር 12 ቀን 2015 ዓ.ም ጀምሮ እስካሁን በተከናወነ ዜጎችን ወደ ሀገር የመመለስ ሥራ 7968 ኢትዮጵያውያንን መመለስ መቻሉን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ጥያቄያችን ባለመመለሱ የሥራ ማቆም አድማ ለማድረግ ተገደናል ሲሉ የዩኒቨርሲቲ መምህራን ገልጸዋል። በደረሰን መረጃ መሰረት አብዛኞቹ የዩኒቨርሲቲ መምህራን ሥራ አቁመዋል። መኖር አልቻልንም። መንግስት ዝም ከመዓለት ወጥቶ በሾርት ተርም እና በሎንግ ተርም ሊፈቱ የሚችሉ ችግሮችን በመለየት አቅጣጫ ቢያስቀምጥና ቢወያይ መልካም ነው የሚሉ ወገኖች አልታጡም። በዚህ ሁኔታ የትምህርት ጥራት ይመጣል ብሎ ማለት ማሰብም ዘበት ነው። መምህሩም በዚህ የሥራ ሞራል እና ክፍያ መርቂ ለውጥ ሊያመጣ አይችልም። ለውጥ ትልቅ ጉልበት የሥራ ሞራል መሆኑ መታወቅ አለበት ይላሉ አንዳንድ ተንታኞች። ይህ በእንዲህ እንዳለ በአርባ ምንጭ ዩኒቨርሲቲ የመምህራን ማህበር ምክትል ሰብሳቢ መለሰ ተሾመና የማህበሩ የሥራ አስፈጻሚ አባል የሆነው ጌታሰው ቃኜ ቅዳሜ ዕለት መታሰራቸው ታውቋል። የሥራቱ ምክንያትም ዛሬ የተጀመረው የሥራ ማቆም አድማ እንደሆነ ተሰምቷል። በሂደቱ ውይይት ሲያደርጉ ከነበሩ በፖሊስ መወሰዳቸውን ምንጮች አረጋግጠዋል። የዩኒቨርሲቲ መምህራን የደሞዝ ጥያቄን ምላሽ ለማሰጠት ከህዳር 26 2015 ጀምሮ የሥራ ማቆም አድማ እያደረጉ እንደሆነ ተሰምቷል። በመጨረሻም በሱዳን ለሁለት ዓመት የሚቆይ በሲቪሎች የሚመራ የሽግግር አስተዳደር ለመመስረት ከስምምነት ተደረሰ። የሱዳን ጦርና የሀገሪቱ የፖለቲካ ፓርቲዎች በሀገሪቱ የሰፈነውን ፍጥጫ ለማስቆም የማዕቀፍ ስምምነት ተፈራርመዋል። በሱዳን ዋና ከተማ ካርቱም በሲቪልና ወታደራዊ ፓርቲዎች መካከል ሙሉ የሽግግር ሲቪል ባለስልጣን የሚደነግግ የማዕቀፍ ስምምነት ነው የተፈረመው። በፕሬዝዳንቱ ቤተ መንግስት በተካሄደው የፊርማ ስነ ስርዓት የሽግግር ሉዓላዊ ምክር ቤት ኃላፊ አብዱል ፈታህ አልቡርሃን፣ ምክትላቸው መሐመድ ሐምዳን ዳገሎ ወይንም ሐምዲቲና የአረብና የአውሮፓ ሀገራት ፖለቲከኞችና ዲፕሎማቶች ተገኝተዋል። ከአናዶሉ ኤጀንሲ የተገኘው ስምምነት ሰነድ መረጃ እንደሚያመለክተው ስምምነቱ አምስት ዋና ዋና አንቀጾችን ያቀፈ ሲሆን በአጠቃላይ መርሆች፣ የሽግግር ጉዳዮች እና ተግባራት፣ የሽግግር ባለስልጣን መዋቅሮች፣ መደበኛ አካላትና የመጨረሻው ስምምነት ጉዳዮች ናቸው። ዋልታ እንደዘገበው አድማጮቻችን፣ ይህ ብርሃን ቴሌቪዥን ነው። የዛሬውን ዜና እዚህ ላይ አብቅተናል። ብርሃን በመንገዳችን ላይ ሁሉ ይላል ብርሃን። ብርሃን የናንተው። ሰላም።